በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር እርዳታ ለማግኘት የሚጸለይ ጸሎት። ሁሉን የምትችል ይቅር ባይ መሐሪ አባት ሆይ የጠፋ ልጅን እኔን ወደ አንተ ቀርቤያለሁና የምቀርበውም አንድ በሽተኛ ወደ ሕይወት ሐኪም፣ አንድ ርኩስ ወደሚያነጻ፣ አንድ ዕውር ወደ ዘላለም ብርሃን ሰጭ፣ አንድ ደሃና ምስኪን ወደ ሰማይ ምድር ጌታ እንደሚቀርብ ሆኜ ነውና ከበሽታዬ እንድትፈውሰኝ፣ እድፌን እንድታጠራልኝ፣ ምስኪንነቴንም እንድታስወግድልኝ፣ ራቁቴነቴንም እንድትሸፍንልኝ ወሰን የሌለውን ቸርነትህ እለምንሃለሁ። በነገር ሁሉ አንተ ከእኔ ጋር በመሆን የጨለመው እንዲያበራ የጠመመው እንዲቀና አድርግልኝ። ሥጋህንና ደምህንም በመቀበል ከአንተ ጋር መኖርን አብቃኝ። ለነፍሴ ጥቅም ይሁንልኝ ዘንድ አንተ የነገሥታት ንጉሥ የጌቶችም ጌታ ሰማያዊ ምግብ የሆነ ሥጋህን ደምን በታላቅ አክብሮት ትሕትና በፍጹም መመለስ ኃጢአት በመናዘዝ እንድቀበል አድርገኝ። መቀበሌንም ለሕይወት እንጂ ለሞት ለመፈራረጃ አይሁንብኝ። አጽናኝ፣ ጠብቀኝ። አሜን። ጌታ ሆይ እኔን ምስኪን ደካማ የምሆን ልጅህን በልጅነቴ ዘመን የሠራሁትን ኃጢአቴን ይቅር በለኝ። ከድፍረት ኃጢአትም ጠብቀኝ። ኃጢአተኛ የምሆን ልጅንም በሥጋህና በደም እንድከብር አድርገኝ። እርሱንም ስቀበል ለሕይወትና ለይቅርታ እንጂ ለፍርድ አይሁንብኝ። ሃይማኖት የሚጸናበት፣ ቃልን የምጠብቅበት፣ ጠላት የምዋጋበት የእምነት ጋሻ አድርግልኝ። ከኃጢአት ስፍራ የምርቅበት፣ በውስጤም እየበቀለ የሚዋጋኝ የጾረ ፍትወትን እኩያትን የምነቅልበት አድርግልኝ። አንተ ፍቅር ነህና ፍቅርም አንተ ነህና ትዕግስትህን፣ ትሕትናን፣ ፍቅርህን፣ መታዘዝን፣ ማስተዋልን፣ ርኅራኄን፣ መንፈሳዊ ኃይልንም እንዳገኝ አድርገኝ። በምታስታጥቀኝ መንፈሳዊ ኃይልም የሚታዩትንና የማይታዩትን የነፍሴን ጠላት እንዳሸንፍ አድርገኝ። በውጊያ ወቅትም የጠላትን ኃይል እሽጉንም እንዳፈርስ ፈጽመህ እርዳኝ። ቸር አምላክ ሆይ መመለሴን እጅ ዘርግተህ ተቀበለኝ። ጸጸቴንም እንደ ቅዱሳን ጸጸት ዳግም ወደ ኃጢአት እንዳላዘነበል የሚጋርደኝ ይሁን። ጌታ ኢየሱስ ክርስቶስ ሆይ ለእኔ ስትል በመስቀል ሞት የገሰጽከውን ፍቅር እያሰብኩ ከኃጢአት ከአመፃ ስራ እንድርቅ ፍቅር በውስጤ ይታተም። አንተ በማክበር እንድኖር ለዘላለም እርዳኝ። ወላዲተ አምላክ ልመና ጸሎትን ይጋርደኝ ይጠብቀኝ። አሜን። የበረከት አምላክ እግዚአብሔር ሆይ በበረከት ማጣት ውስጥ ሆኜ ነፍሴ ጎስቁላለችና ተመልከተኝ። ኑሮዬንም ለማሸነፍ ብዙ ብደክም ቦታ ብወርድም ትርፌ ወረት ግን ተስፋ አስቆረጠኝ። ስንዴን ዘርቼ እንክርዳድ የማጨድ እህል ያህል ሆነብኝ። ባለኝ እንዳልረካም አግኝቼም እንዳልኖር የዚህን ዓለም ገዢ ጠላት ዲያብሎስ መንፈሴን አደነዘዘው። ገንዘብ በመውደድም መንፈስ አሰረኝ። የተትረፈረፈ ብዕል ወይንም ሀብት ለማግኘትም የኃጢአትን መንገድ ብቻ መፍትሄ እንደሆነ ያመለክተኛልና ጌታዬ ባለኝ እንድረካ በአንተ ተመክቼ በጥረቴና በልፋቴ እንድኖር አድርገኝ። የተሰማራሁበትን ስራ መስክን አንተ ባርክልኝ። የቅዱሳን አምላክ ሆይ በረሃብ ተይዛ ተሰቃይ የነበረችን ሴት በባሪያ በኤልያስ ላይ አድረ ማድጓን በዘይት ማሰሮ በዱቄት እንደሞላ ለስሜ ሲሉ መከራን ለተቀበሉ አባቶቻችን ስም በረከቴን አብዛልኝ፣ አትረፍርፈህ ስጠኝ። የመከራ ቀንም በቸርነት አሻግረኝ እንጂ የሰው እጅ ለማየት አትጣለኝ። በድህነት ከመሸማቀቅ በረሃብም ከመሞትም በዚህ ምክንያት በሚመጣ መከራ ከመቆዘም ሰውረኝ። ባልንጀራዬንም ንብረቴንም ተመኝቼ ከመስረቅም ከመጎምጀትም መንፈስ ተይዤ ክፋትን ከማሰብም ከመስራትም ጠብቀኝ። አሜን። የበረከት አምላክ ሆይ ከጥቂት የሰበሰበ አላጎደለም፣ አብዝቶ የሰበሰበ አላተረፈም። በአንተ እንድጽናና አድርገኝ። ጌታ ሆይ እውነተኛ እርካታ አንተ ነህና ነፍሴ አንተን አብልጣ እንድትራብ አድርገኝ። የዋላይቱን እርካታ የምንጭ ውሃ መጠጣት እንደሆነ
ለነፍሴም ውስጣዊ በረከቷ አንተ ማግኘት ነውና ዘወትር ከኔ ጋር ይሁን። ሰሎሞን እጅግ ድሃ አታድርገኝ እንዳላማረረ እጅግም ባለጠጋ አታድርገኝ እንዳልረሳ እንዳለ እኔም ባሪያህ የዕለት እንጀራዬን አጥቼ ከማማራርም በገንዘብ ብዛትም ሰክሬ እንዳልዘነጋ ጠብቀኝ። በረከቴን የሚወስድብኝን መርገም ሁሉ በገናናው ስም አስወግድልኝ። በመተት በአስማት በሰላቢነት በረከት ሊነጥቀኝ የተዘጋጀውን የጠላትን መንጋ በመስቀል ጠርቀ ከኔ ያስወግድልኝ። የበረከት አምላክ ሆይ ዛሬ በፊት ቆሜ ስለ በረከት መለመኔን ስለተትረፈረፈ ሀብት ቅጥ ስላጣ አኗኗር ሳይሆን ያንተ መጋቢነትን አምኜ በትጋት ሰርቼ ባገኘውም እንድረካ ነውና ገንዘብ በመውደድ ከሚመጡ የኃጢአት ስራዎችም ሁሉ ጠብቀኝ። እንደጠፋው ልጅ ገንዘብ በኃጢአት ስራ ከማዋለም ሰውረኝ። የተራበውን እንዳበላ ድሀ አደጉንም እንድጎበኝ እግዚአብሔር ሰው እንድደግፍ ቤተክርስቲያን እንድጎበኝ መባ እንድሰፍር አስራት እንዳወጣ በወዜም እንድበላ በልፋቴም እንድረካ አድርገኝ ለዘላለሙ